በርግጥ ፈቀደው ነው የሰጠን እሱ ጊዜውን ፈቀደው ሰጥቷል በጊዜያችን ላይ ለማጣ ያለውን አንድ አንድ ሁኔታ መከላከል ምን ይችላል እኛነን ነው ማለት ምን ይችላል ለምሳሌ ባለፈው አርብና እሁድን ከዚህ ቦታ እንዳልኖር የሚያድርግ ሁኔታ ጋጥሞን ነበር በሌላ ክላስ ለሚማሩ ልጆች እናገር ነበርና የሁላችን በስጋ ነን በስጋ ውስጥ አለን ስጋንም ማስለመድ ለጥቂት ጊዜ ይጠቅማል ጋና ፍጹም አይደለንም በድንግዝግዝ እንደሚሄድ ነው ነን ስለዚህ ስሜት አለን ፈቃድ አለን ይሁንና ግን ጌታ ይሄን ሁሉ ያወቀ ከኔ አብለጣው እናቱን አባቱን ምስቱን እርሻውን ሁሉ የሚወድ ለኔ ሊሆን አይችልም አጭርና ግልጽ ነው ተናገረ ከኔ አብለጣው ስላለ እሱ ለህይወታችን ምሳሌ ስለሆነ ያስተማረ ያለ እናቶቹና ወንድሞቹ ጓክተው በጣም ናፍቀው ሊያዩት መጣው እንዴ አሉት ደቀ መዛሙርቱን ላኩና አራልናየው እንፈልጋለን በጣም ናፍቆናል እሱ ያስተማረ እሱ እንዴ አለ እናትና ወንድሞቹ ሊያዩ መጣዋል እዚ ከሩቅ ነው ከታች ገሊላ ጥግ ከናዝሬት ነው የመጡና ብሎ አሉ እሱ ምን አለ እናተስ ማናት ወንድሞቼስ እነማን ናቸው እናተም ወንድሞቼ እዚህ ቁጭ ብሎ የእግዚአብሔር ቃል የሚሰሙት አይደለም ነኝ አለ ከዚህ የበለጠ ምሳሌ አያስፈልግም ስሜት አለው እንደኛ ያለቀስ ነበር ከሚያለቀሱት ጋር እነ ማርያም ሲያለቀሱ አልቅሷል አላዘርን ከሙታን እንደሚያስነሳ ያቃል ግን ሰው ሆኖ በመስሉም ሰው ሆኖ የሰው ስጋ የኛ ስሜት ነበረው በውስጡ ስለዚህ ይሁንና እሱ ቅድሚያ ይሰጥ የነበረው ለእግዚአብሔር ቃል ስለነበር ባለፈው ኦርሞስ አመንት ሆኗል የእናቴ አንድ ወንድም ነው የቀራት በጣም እድሜ ጠግቦ ሁሉ ማልቋልና በጣም ነው የሚወደኝ በቃ እንደ እናቴንም አባቴንም በልጅነት ያጠዋቸው እና በጣም ነው የሚወደኝና የእናቴን ስም ወርቃለም ነው የሚሏትና እኔ ስመጣ ወርቃለም መጣች ነው የሚለው በይቱ ስም ነው የሚጠራኝና ሽማግሌ አራዳ ነገር ነው ያው እንክብካቤም አድርገው ነበር እና ደውሉና ሐሙስለት ጀስት አርብ ላስተምር ነው እንደገና ደግሞ ቀዳሜ እሁድ ዝጋ አለ ደውሉና አጎቲ በጣም ደክመዋል አሉ ስለኝ ልክ ሰዋዊ ማንነት መጣና ቤት ገብቼ እንዲ ያለው ብዬ ለባለቤቴ ስል አይ መሄድ አለብህ እናት እኮ ነው አለ አለች ልክ እንዲስል ጌታ የተናገረው ብልጭ ብሎ መጣ ክብር ለጌታ ስለዚህ መልሼ ደወልኩላችሁና እኔ መምጣት አልችልም ከእግዚአብሔር ጋር ስምምነት ውስጥ ገብቻለሁ እናንተ ቀበሩት ቢሄድ መቅበር ነው እናንተ ቀበሩት እኔ ደግሞ የሚያስፈልገውን አብሪያቸው ሆናለሁ ክብር ለእግዚአብሔር ይሁን አሜን ክብር ለእግዚአብሔር ይሁን አልኩ ልክ እንደ ብዬ እንደ ሰው ስሜቶች ነበሩ ትንሽ ተረበሽኩኝ ከዛ ወዲያው ይሄን ቃል ሜዲቴት ማድረግ ጀመርኩኝ ለምንድነው ይሄ የሚለው ባለፈው ሳምንት 11 ሰዓት ሻርፕ ቆማለሁ ብዬ ቃል ገብቼላችሁ ስለነበር እስቲ ራሶቻችን በእውነት ውስጥ እናስቀምጥ ከጊዜ ጀምረን እውነት እንለማመድ እኛ ኢትዮጵያውያን በጣም በብዙ ነገር የተጎዳን ሰዎች ነን ምክንያቱም ከእንትኖች ሩቅ ነበርን አባቶቻችን የዶሮ ድምጽ ተከትለው ነው ሰዓት የሚያውቁ ዶሮ ሲጮህ ነው የሚቆጣጠሩ ከሚገርማችሁ ከኛ ሀገር ወይም ከኛ በሰዓት ታማኝ ከመሆን የሀገራችን ዶሮ ታማኝ ነው ዶሮ ሌሊት ሲጮህ ካየ 11 ከሮብ ነው የሚጮህ ትክክል አያሳልፍም እኛ ግን ታማኝ አይደለንም እየሰማችሁ ነው አይደል እንስሳው ከኛ ታማኝ ሆኖ በሰዓት በጊዜ ታማኝ ሆኖ እኛ ታማኝ አይደለንም ይሄ ህልናይን ይነካል ልብ አርጉ አባቶቻችን ደግሞ ጥላቸውን ቆጥቆ አይቶ ነው በጥላቸው ነው ሰዓት ምን ለኩ በጥላቸውን አይቶ ነው በሬም ያጠምዱ በሬም ይፈጥሩ ጥላቸው ታማኝ ነበር እኛ ግን በቴክኖሎጂ በበረታ ሰዓት መጣው ደቂቃ ሴኮንድ ቆጥሮ በእጃችን አድርገን ያየን ታማኝ አይደለንም እሱም በመስተካከል እንጀምራለን አሜን አራሜን እስቲ ለራሳቸው አጫጭቡ በእውነት ለራሳቸው በጌታም እውነቴንም ናቸው አልሸናግልም ዛሬ ታማኝ ሆናችኋል እናንተ ታማኝ ስትሆኑ እኔ ታማኝ ሆናለሁ
ልጆች 10 ተኩል ላይ ቀድመው ገብተው አንድ 5 ደቂቃ አስመልከው ምናም በየ ነበርና እነሱም በመጣበቅ አለድም እኔ ሰዓቱና እናንተ ነው ማክበር ያለብኝ ክብራምቶ ለጌታ የትምርታችን ዋና ምሳሌ ያደርገን የህይወታችን ምራፍ ምሳሌ እናድርግ ብለን የጀመርነው ዘጋይተንም ይሆን ክርስትናን ከተቀበለ ዘጋይተንም ይሁን የክርስትና ራስ የሆነው ክርስቶስን ምሳሌ እንጠቀምናው እንዴት ይማር ነበር በመንደነው እድገቱ የተላካው ብለን ስንል መጽሐፍ ስለሱ ይነግራል እሱ ራሱ እናንተ በመጽሐፍ ታምናላችሁ መጽሐፍቱ ሁሉ ግን ስለኔ ይመስክራል አለ ይሄ መጽሐፍ ቅዱስ ስለ ክርስቶስ አበክረው ያስተምራል ኑሮን ህይወቱን አገልግሎቱን ጎላ አድርገው ታማኝነቱን ያሳያል ለቤተሰቡ እንዴት ታማኝ እንደነበር ከቤተሰቦች ተላቀ ወደ አገልግሎት ከገባ ጊዜ ጀምሮ ለሰማይ አባቱ እንዴት ታማኝ እንደነበር ለአባቱ ፈቃድ ራሱ ሰጥቶ እንደደ ያስተምረናል እሱ ሳናውቅ ወደ አገልግሎት ገብተን ተጎድተናል እንም ከናንተ ጋር አሁን እየተማርኩን ያለው የሮትክባቸው እነዚህ 38 ወር 40 አመቶች ሰዎች ወደ እግዚአብሔር መንግስት ለመጡ አይደለም የእግዚአብሔር ጸጋ ሰርቷል እልፍ ቤተ ክርስቲያኖች ስለተተከሉ አይደለም እግዚአብሔር መንግስት እሱ የእግዚአብሔር ጸጋ ሰርቷል የኔ ህይወት ግን መታየት ያለበት ሆኖ ነው ያገኘው የኔ ህይወት ማንንም ማምሰል ያለበት የሚሎን በማየት ውስጥ ገብቼ ነው ከታች እንነሳ ብለን ነው አራቱ መንፈሳዊ እድገት አቅጣጫዎች ብለን ያየን ያለነው ወይም በቀላል ቋንቋ በክርስቶስ ማደግ በክርስቶስ ማደግ ስንል ምሳሌውን እሱን አይተው መሄድ እንደማለት እንደ ብለን የሉቃስ ወንጌል ምዕራፍ 2 ላይ ያለውን ሐሳብ ነው ያየነው የሉቃስ ወንጌል ምዕራፍ 2 ስለ ክርስቶስ ውልደት ስለሱ ስለተባለው ተስፋ ስለ ክርስቶስ መማር ስለ ክርስቶስ አገልግሎት ጅማሬ ነው የሚናገረው 52ኛ ቁጥር ላይ ስንመጣ ክርስቶስም ደግሞ ይልና በቁመት ሶሪ በሞገስ በጥበብና በቁመትም በሰውና በእግዚአብሔር ፊት ያድግ ነበር ይላል ከዛ ግን ቀደም ብለው ቁጥር 26 ላይ ስትመለከቱ በዚህ እንዲያድግ በጥበብ እንዲያድግ ያደረገው ምንድነው ጥበብን ከየት ያገኘው እሺ ቁመትስ ከየት አገኘ ሞገስስ ብለን ስናይ ቁጥር 26 ላይ በ12ኛው አመቱ የእናቶቹኛ ማርያምና እናቱ ማርያም በዓል ላይ ተሳትፈው በዓሉ ሲያልቅ ወደ ቤታቸው ሲሄዱ እሱን እረስቶት ሄዱ አንድ ቀን መንገድ ይሄድ ከዛ በኋላ እሱ ቀጥ ብሎ ወደ መቅደሱ ሄዶ ከመምህራን እግር ቁጭ ብሎ ይማርና ይጠይቃቸው ነበር ይላል አሜን ከመምህራኖች እግር ቁጭ ብሎ ይማርና ይጠይቃቸው ነበር እነሱ በመስተዋሉና በግንዛቤው ይደነቁ ነበር ይላል ከሱ ሐሳብ ተነስተን በአራት አቅጣጫ ያድግ ነበር ክርስቶስ አንደኛ አእምሮአዊ እድገት ብለን ጀመረ አእምሮአዊ እድገት በጣም እኛ ኢትዮጵያውያንም ኦል አፍሪካውያን እግዚአብሔር በብዙ ያደለን ሰዎች ነን በሀብት ታደለናል በቁጥር ብዛት ታደለናል በሃያልነት በቦልድነስ ታደለናል ግን በአእምሮ አልታደለንም ባይምሩ ያልታደሰ ትውልድ ባይምሩ ያልተለወጠ ትውልድ ምድር መለወጥ አይችልም ድርቀት ያለው ምድር ላይ ሳይሆን አይምሩ ጋር ነው መስከረም ወር ላይ ነው አይደለም ግንቦት ወር ላይ ችግኞች በአገራችን ላይ ተከል ነበር እኔ ታች ወደ ደቡብ ጥግ ነበርኩኝ እዛ አካባቢ ያለው የዞኑ መንግስት አንድ የተጣሉ ጎሳዎች አሉ እነሱ እንዳስተርቅ አብሪያቸው እንዳስተርቅ እንደገና የሀገራችን መንግስት ዶክተር አቢ ወደዛ ስለሚሄድ ቅድሚያ ሁኔታዎችን ሲያዛገጁ ቼክ እንዳደርግላቸው እሳቸውም ሲሄዱ አቀባበል እንዳደርግና ያገራቸው ያፈራውን ስጦታ እንዲሰጥ ወክያቸው እንዲሰጥ ብሎኝ ተገብዤ ነበር እንደዛም አድርገ ነበር ከነሱ ጋር ዶክተር ወደዛ ሄዶ ነበርና ጥሩ አቀባበል አደረገ የተናገራቸው ንግግርም የሚገርም ነገር ነው ለኢትዮጵያ ፈርጥ ሀገር ብሎ አለ ትልቅ ነገር እኔ እጄን እስኪ ካብድ ድረስ አንድ ስጦታ ሰጥቻለሁ 1.5 ሚሊዮን የሚገመት 1 ኪሎ ግራም ከመናመን ወርቅ ነው ያገር ወርቅ ስጦታ ያበረከተለት ክብር ለጌታ ይሁን ፈረሱ ከፍቶ ምንም ምንን ተውት ሃሌሉያ
አረና አባሻንቆ የሚባሉ አባት አሉ ሁለቱንን እንዲዘን ነው የሰጠን እሳቸው ይሄ ምንድነው አሉ ድንጋይ መስላች ወርቅ ነው ሰል ይሄ ወርቅ ነው አሉ ሃሌሉያ ይሄ ሁሉ ሀብታለን ከዛ በኋላ ችግኝ ሲተከለው ግድማሪያችን ምሳሌ ሆኗል እኛም ችግኝ ልንተከል እኔም አንድ ችግኝ ይዤ ሄዳለሁ ችግኝ ልተከል ጌታ መንፈስ ቅዱስ መጣና የተራቆቸ እኮ መሬት አይደለም አለ ደነቀጥኩ ነው ምንድነው ስል የትውልዱ አይምሮ ነው የተራቆተ አይምሮ እንጂ መሬት አይደለም አሜን ፈጽሞ ኢትዮጵያ ደሃ አይደለች ደሃ አይደለች በየትኛውም ዓለም የሌለው መጽሐፍ ቅዱስ የሚመሰክርላት ሀብት አላት በእግዚአብሔር አብ ተረጋግጠው በነቢያት የተመሰከረ የተጻፈላት ሀብት አላት የሚከባት ከፍጥረት መጀመሪያ ጀምሮ የሚከባት ወንዝ እንዳለ የተናገረላት ኢትዮጵያ ሀገራችን ናት ዓለም ሁሉ የጓጓ እየፈለገ ያለ በምድር ላይ ያለው ወርቅ ምሳሌ ያለው ነው ቶፓዚዮን የሚባል ወርቅ አለባት ብለው እግዚአብሔር ለቁል የተናገረ አገራቹ ኢትዮጵያ ናት ይሄ አይደለም የዚህ ዓለም ጠበብታኖች ጠበባኖችና ሳይንቲስቶች ተመራምረው ሄደው የሰው የመጀመሪያ መገኛ ናት ብለው አራት ነጥብ የደመደማት አገራቹ ኢትዮጵያ ናት አገራቹ ዓለምን ሁሉ ማስተናገድ የሚችል ለዓለም ሁሉ የሚበቃ በእግዚአብሔር ቸርነት የተቸራት ሀብት አላት። አገራቹ ለ13 ወራት ዝናብና በጋ ወይም ዝናብና ፀሐይ ልክ ተደርገው ተፈራርቀው የሚወርዱባት አገር ናት። አገራቹ በዓለም ካሉ ትውልድ የተለየ ከለር ሰዎች የሚወለዱባት አገር ናት። መጽሐፍ ቅዱስ የመሰከረ ዥንጉርጉር ህዝብ ያለባት አገር ናት። ኤርሚያስ ሲናገር ነብር ዥንጉርጉርነቱን ኢትዮጵያ መልኩን ሊለወጥ ይችላል ያለ የማይለወጥ የማይቀየር መልክ ያላት አገር ናት። ሃሌሉያ እንግሊዝ ብትሄዱ ነጭ ብቻ ነው የምታገኙት። ጣሊያን እንደዛ አሜሪካንም እንደዛ ወደዚህ ስትመጡ ግን በዓለም ሁሉ ያለው ፍጥረት ከለር ታገኛላችሁ። እንዴት ውድና ድንቅ አድርገው እግዚአብሔር እንደሰራቸው ተመልከቱ። እነዚህ ሁሉ ያለ ምንድነው የጎደለው ብላችሁ ብትሉ አይምሮ ነው የጎደለው። እኔ ሳጠና እኔ ራሴንም ስጠይቅ እኔ መጽሐፍ ቅዱስን ስፈተሽ እኔ ስመረመር ወደ መንግስቱ እግዚአብሔር ከጠራኝ ጀምሮ የሄድኩበትን መንገድ ሳስተው ለኢትዮጵያና ለአፍሪካ የጎደለው ምንድነው አይምሮ ነው። መሙላት ያለበት ምንድነው አይምሮ ነው። መልበስ ያለበት ምንድነው መሬት ሳይሆን አይምሮ ነው። እዛበ ድግዜ ዶክተር አብይ ምን አለ ምንን ችግኝ ተተክላላችሁ እናንተ ሰጣክሉ አስቀድመው ክብር ለጌታ ይሁን የተተከለ አለላችኋል። አሜን። የጎደለን አይምሮ ነው። ታዲያ እሱን እንዴት እንሰራለን? አይምሮ ዙሮን የዞሪያን ይርፋል። በጣም እግዚአብሔር ሰዎች አላችሁ እግዚአብሔርን ያገለግላችሁ ያላችሁ ከእግዚአብሔር ጋር ያላችሁ ይህን መጻፍት ከታናሽነት ጀምራችሁ ወደ ጌታ ከመጣችሁ ጀምራችሁ አንብባችሁ እስከ ዛሬ ያላችሁ እግዚአብሔር ሰዎች አላችሁ እዚህ ጉባኤ ውስጥ ጉርለታችን እዚህ ጋር ይሄን ላሳያችሁ። ጌታ ኢየሱስ ክርስቶስ የመጀመሪያ እድገቱን የጀመረው በአይምሮ ነው። መምራኖችም ታዝቦ የተደነቁት በአይምሮ ነው። በምን በመስተዋል ይላል። መስተዋል በአይምሮ ውስጥ ያለው አንዱ ክላስ ነው። በአይምሮአችን ውስጥ ያለው አንዱ ክላስ ነው። አይምሮ ስንል ግንዛቤ መስተዋልና አርቀው የማየት ብቃት ነው። አርቀው የማየት ብቃት ነው። ነበረን ኢትዮጵያ የነበራችሁ አይምሮ ከጥንትም ነበር። አርቆ የማየት ገና ሊመጣ ያለውን አይተው አስቀድመው አቅጣጫ መስጠት ልምድም ነበራችሁ። በታሪክም ሲታይ በመጽሐፍ ቅዱስም ሲታይ እኔ የታሪክ እንትን አይደለም የመጽሐፍ ቅዱስ አስተማሪ እንጂ ልጆች የሰው አይምሮ የሰው ይሰረቃቸው የታሪክ እንትን አይደለም የመጽሐፍ ቅዱስ አስተማሪ እንጂ ግን መጽሐፍ ቅዱስን ትራስ አድርጌ
ስለ እናንተ ላውራ ስለ ኢትዮጵያ በመጀመሪያ አይደንቲቲያችሁን ላሳያችሁ አሜን እግዚአብሔር በእናንተ ሰብ ያደረገው ፕሮጀክት ላሳያችሁና እንድትነቁ ያእምሮቻችሁን ደጅ ከፍታችሁ ቆፈር ቆፈር ብላችሁ ያን እንድታውጡ ፈልጋለሁ በታሪክ እንደምንረዳው ሌሎችን የመከሩ ሌሎችን ያስተማሩ ለሌሎች ዕቀት የሰጡ በአለም ላይ ያለው የጦር ሲስተም እና የጦር ውጊያና ቴክኒክ ያስተማሩ የማዕረግ እርከን ደረጃዎችን ያወጡ የፈለሰፉ ኢትዮጵያውያን ናቸው ከኢትዮጵያውያን መካከል አቶ ዮታር ነው ሶሪ ካህኑ ዮታር አቶ አልኩኝ ይቅርታ የሚዲያም ካን ነው የሚዲያም ካን የሚለው ሚዲያም ብሎ ያን የሚለው ሜዴክ ተብላ ምትጣር አሁን በሰሜኑ አቅጣጫ ነላስታ እንላሊበላ የሚባለው በዛ አቅጣጫ ነው የሚጠሩ ምክንያቱም ከግብጽ አካባቢ የሚቆባለሉ ሰዎች በዚህ በእንትን አርጋው በጎጀም በጣና ምን አድርጋው ወደዛ ነው የሚቆባለሉ ቆላማ አካባቢ ስለነበር ያኔ የጎበዝ አለቃ የሚባሉ ስለነበሩ ኢትዮጵያ ከጥንት ጀምሮ በሁለት አለቃዎች ስለምትተዳደር ጎበዝ አለቃ የሚልና ካህናት የሚባሉ ከህነት የሚባለው ስርዓተ ህግም የተጀመረው ከኢትዮጵያ ውስጥ ነው ወደ አሮን አለ እሱ በኋላ ነው መጣላቸዋል በኢትዮጵያ ነው ይሄ ሰው ካህን ነው ካህን ነው ዮታር ካህን ነው ሙሴ በግብጽ ነበርና በግብጽ ላይ አንድ ጥፋት ሰርተው ማለት ነው እስራኤል በግብጽ ባርነት በነበሩበት ጊዜ አንድ ዕብራዊ ሰውና ግብጻዊን ሲጣሉ አይተው አግዘው ገደለው ያን ያ በርተኛም ከዛ ነው ተጀመረው ለምን ከጎሳይ ጋር ተጣላል ብሎ ገደለው ይሄ በዘመናችን እንዳለው እኔ ካለ ጎሳ ለምንትና ካለ ብሎ እንደሚለው ገደለው ከዛ በኋላ ወሬ ወደ ፈርዖን ደረሰና ሙሴ ኮብልሎ ወጣ ጠፋ ሸብ አገር ለቀቀ ስለቅ ሙሴ ወደ ሌላ አገር መሄድ አልደፈረም አሚገርድ የሚከለከል የሚሰውር ኢትዮጵያ ብቻ እንደሆነች አወቀ ክብራንቱ ለጌታ አባታችን ክብራንቱ ሪያሊቲውን ይዘን እንነሳ ምንጫችን ወቀው ወደ ሌላ ሀገር አለደ እንግዳ ተቀባይ ሰውራ የምታስመለጥ የምትጋረድ ሀገር ኢትዮጵያ እንደሆነች አወቀ ሙሴ ስለዚህ ሙሴ ያነ ጎልመሳ ነበር ሙሴ በግብጽ ምርስቲ የመጀመሪያውን ዲግሪ እንደተቀበለ ነበር ጉብኝት ያደረገ ግብጽ ምድር የጎበኘ ያለ ነው ናገ የግብጽ ንጉስ ይሆናል የግብጽ ልጅ ይሆናል ተብለው የፍሮኦን የዘንዶ ዙፋን ይጭናል ተብለው የሚጠበቅ ነው ግን እንዲህ አይነት ችግር በፈጠረ ጊዜ ኮብልለው ሲሄድ ወደ ሌላ ሀገር መሄድ አልደፈረም አሳልፎ እንደሚሰጠው ያቃል ከጥንትም ጀምሮ አገራችሁ ወደ እሷ የመጡትን ወደ ውጭ አታወጣም አሜን ባለስቲ ይሄን ታሪክ ይናገራል በአራተኛ ክፍለ ዘመን ስትሄዱ በእናንተ እድሜ አንብባችሁ ምታቆ ታሪክ አይደለም እኔ ባይብል ነው ማቆ ብላችሁ ብትሄዱ እነ መሐመድ የተባሉ ሰዎች ክብር ለእግዚአብሔር ይሁን እዚች አገር መጥቶ ተሰውሯል ለምን ብላችሁ ብትሉ የእግዚአብሔር አይን ያለባት ምድር ናት አሜን በሉ እግዚአብሔርን የሚያመልኩ ሰዎች ነበሩባት ካህናቶች ነበሩባት ዮታር እግዚአብሔር የሚያመልክ ካህን ነበር ክህነት የተጀመረው ከኢትዮጵያ ነው ከእስራኤል አይደለም ዕውቀትም የተጀመረው ከኢትዮጵያ ነው ከእስራኤል አይደለም ወዴት እንደሚሄዱ ምን እንደሚያርጉ አያውቁም ነበር የኑሮ ዘይቤና ሲስተም አያውቁም ነበር እስራኤላውያን ወይም ዕብራውያን ወይም የአብርሃም ልጆች በግ ጠባቂዎች ናቸው አርብቶ አደር ከዛ ውጭ ያለው ሲስተም አያውቁም ጦርነት ያስተምራቸው እርሻ ያስተምራቸው ጥበብ ያስተምራቸው ሃሌሉያ አካደሚክ ያስተማራቸው ኢትዮጵያውያን ናቸው አንድ በአንድ ላሳያችሁ ይሄ አይደንቲቲያችሁ ይሄን ልታምኑ ይገባል እንዲ ነበራችሁ እናንተ እግዚአብሔር ትልቅ አድርጎ ሰርቷችኋል ወደፊትም ትልቅ ነው የምትሆኑ አሜን በሉ ባካችሁ አሜን ትልቅ ሰው ዘር ነን አመጣጥ ምንጭ እግዚአብሔራዊ በሆነው ሲስተም ነው የመጣው እስኪ አሜን እንደዛ ነው የመጣሹ ማሰብ ያለብን እንደዛ ነው አይምሮው እንደዛ ነው መገመት ያለብን ዳሃ ስለ መቀበል የለብህም ማየም ስለ መቀበል የለብህም ሌላ ስያሜ ሲሰጥ መቀበል የለብህም የጎረቤቶቻችን ወሬ ነው ይሄ
አንተን ግን እግዚአብሔር የሚያቆ እንደዛ ነው እስኪ አሜን ስለዚህ ዮታር ተቀበለው ሙሴን ወደ ራሱ አስጠጋው የመጀመሪያ ልጁን ዳረው ሲጣራ መትባል ሴት ልጁን ዳረው ኮብለለ መታል ወዴትም አትድማ ነው ሃሌሉያ እኔ ጋር ኑር ማንንም ሊነካ አይችልም ሃሌሉያ ራጨጭቡልን ባካችሁ ማንንም መተ ልደፍ አይችልም ፍርዖን መቶ ሊያጠቃ አይችልም አራመን በሉልኝ ማንንም የቱም አይነት ነገስታት መቶ ሊያጠቃ አይችልም ስሙኝ ኢትዮጵያውያኖች ወንያችሁ እንደ አባቶቻችሁ ይሁን አባቶቻችሁ ይወላችሁ በማንም ብር ተገስተው አያውቁም በማንም ወርቅ ተገስተው አያውቁም በማንም ትምክት ተገስተው አያውቁም እኔ የባይብል አስተማሪ ነኝ ስለ ባይብል ነው የምናገረው ስለ ታሪክ የተነገርኩ አይደለም ታዲያ ሙሴን ተቀበለው ና እኔ ጋር ኑር በኔ ድንኳን ማንም ሊነካ አይችልም የኔን በግ ጠብቃል በጉን አስጠብቆ ለ40 አመት የሚዲያምን በግ ባነው ካን ዮታሪን በግ ጠብቀ ክብር ለጌታ ይሁን አመን ትላላችሁ ከ40 አመት በኋላ የአይሁዶች አምላክ የእስራኤል አምላክ ለአባቶቻቸው ስለገባው ቃል ኪዳን 430 አመት በባርነት ተገዝተው በጭንቅ ውስጥ ሳለ አስቀድሞ ሙሴ ጦርነትን እንዲሰለጥን አሜን በሏ ሙሴ ጥበብን እንዲሰለጥን ሙሴ ዕውቀትን እንዲሰለጥን ለ40 አመት ወደ ዮታር ላከው ወደ ኢትዮጵያ ወዴት ላከው አስቀድሞ ወዴት ላከው ወደ ኢትዮጵያ እናንተ የዕውቀት ምንጭ የጥበብ ምንጭ የኃይል ምንጮች ናችሁ ኢትዮጵያውያን እባካችሁ ስለ እግዚአብሔር አይደንቲቲያችሁ እዩ እናቶቻችሁ አባቶቻችሁ እግዚአብሔርን በማምለክ ከእግዚአብሔር ጋር ባለው ህብረት ለዓለም ሁሉ የተፈሩ ነበሩ እናንተም እንዲሁ እግዚአብሔርን ብታመልኩ ብትፈሩ ብታገለግሉ እግዚአብሔር ወደ ቀድሞ ክብራችሁ ያመጣችኋል አሜን በሉልኝ በካችሁ ሙሴ ለ40 አመት ኢትዮጵያ ምድር ላይ ኖረ ተማረ የተማረው አንደኛ በግ ጠባቂ ብቻ ናቸው በግ የጠበቀ እርሻንም ተማረ እስኪ አሜን እርሻንም ተማረ እስኪ አሜን አሁን እርሻ እንዴት እንደሚታረስ በበሬና በሬ አንገት ላይ ሞፈርና ቀንበር ተደረገው በበሬ እንደሚታረስ ተማረ አሜን በሉልኝ አራመን በሉልኝ እግዚአብሔር ለአይሁዶች በግ ጠባቂ ነው የሰጣቸው ራእያቸው በግ ነው ያዕቆብ በግ ነው ያየው እስኪ አሜን ያዕቆብ በግ ነው ያለው እርሻ ላይ እስኪ አሜን በሉልኝ ወገድ እስራኤል የሚታወቀው በዚህ ነው በበግ አርቢነት ነው በግብጽ ምድርም በግ አርቢዎች ናቸው በግ ጠባቂ ስለነበር በፍርዖን ዘንድ አርብቶ አደር የተናቀ ስለነበር ጌሴም የምትባል ዳር ላይ ያለች መሬት ሰጣቸው ሙሴ 40 አመት በኢትዮጵያ ውስጥ በነበረበት ጊዜ እርሻም ተማረ እሱ ብቻ አይደለም አማራርን አወቀ የጦር ስልት አወቀ እስኪ አመን ትላላችሁ እንዴት ትውልድን ነፃ እንደሚያወጣ አወቀ ወደ ጀግኖች ሀገር መጣ ጀግንነትን ተመረ አመን በልባት አጫጭብልን ባካችሁ እናንተ እንደዚህ ናችሁ እኛ እንደ ነበርን በልስቲ እግዚአብሔር እንደዛ ነበር የሰራን ወደዛ ነው መምጣት ያለብን በልስቲ ከዛ በኋላ ከ430 አመት በኋላ በግብጽ ምድር ላይ ያለው ጩኸት የዕብራይን ጩኸት ወደ እግዚአብሔር ሲደርስ እግዚአብሔር ቀጥ ብሎ መጥቶ ሙሴን ራእይ አሳየ እነዛን በጎችን ትቶ ይሄ ራእይ ምንድነው ብሎ ያይ ወጣ እግዚአብሔር የተባለውን አምላክ በተራራ አየ እስኪ አመን ትላላችሁ አሃ አቶ ዮታር ካኑ ነው የሚያገለግለው ይሄ ነው ማለት ጀመረ እስኪ አመን ትላላችሁ ከዛ በኋላ ወደ አመቱ ሄደ የአብርሃም የይስሐቅ ያዕቆብ አምላክ ነኝ የሚል በተራራ ላይ ተገለጠልን ብሎ ናገረው ለካኑ ካኑ ዋው ሂዴ አገልግል ህዝቡን ነፃ እንዲታወጣ እግዚአብሔር ይፈልጋል እምታርገው ግን እንዴ ነው ሃሌሉያ ስትሄድ እንዴት እንደሚሳለል እንዴት እንደሚያርግ እንዴት እንደሚሰራ መከረውና ሙሴን ከእግዚአብሔር በትሩን ተቀበረ ልጁን ሲጣራና ልጆቹንም ጨምሮ ሰጠው እዞ ሄዴ ፈራ ሙሴ መንገድ ላይ ደርሶ አምተታ እኔ አልሄድም ይገሉኛል አልሄድም አለ አሜን በልባቂ እኔ በመጽሐፍ ቅዱስም በታሪክም አውቀው ፍርሃት የማያውቀው ኢትዮጵያ ብቻ ነው ዓለም ሁሉ ይፈራል አሜን በሉልኝ
ለጦርነት ማይፈራም ማን ነው? ኢትዮጵያ ብቻ ነው። መጽሐፍ ቅዱስም ይላል ታሪክም ይላል። መጽሐፍ ቅዱስ ይዳቹ የእስራኤል ነገስታት እና አሳን በጣይቁ ኢትዮጵያ ቁመተ ራጃጅም የሊባን ሰዎች እንዴት እንዳንበረብሩ እግዚአብሔር ከሰማይ ወርዶ እንደተከለከለ ይናገራል። አሜን። እሱን መንፈስ ነው እንድትዙም ይፈልጋ። አሜን ትላላችሁ? ታዲያ ሙሴ በምድረ በዳ ገብቶ አምታታ ፈራ ደነገጠ። ወዳለ ሊመለስ ፈለገ። ስለዚህ እግዚአብሔር ሊያጠፋው ፈለገ። እግዚአብሔር ሊያጠፋው ወረደ። እግዚአብሔር ሊያጠፋው ስመጣ ኢትዮጵያዊ ትዋለች። እስኪ አሜን። እስቲ ሴቶች እኔ ኢትዮጵያዊ ነኝ በሉ። እስቲ ታዳጊ ነኝ በሉ። እስቲ ምስቱ ኢትዮጵያዊቷ እግዚአብሔርን የሚከለከል ጥበብ ታቃለች። አራመን በሉልኝ። ሃሌሉያ። እግዚአብሔር በጥበብ ይሙላችሁ። እግዚአብሔርን የሚያስቆም እግዚአብሔር ከቁጣ የሚመለስ ጥበብ ታውቃለች። የካህን ልጅ ነበረች፣ ኢትዮጵያዊት ነበረች። ታዲያ ምን አደረገች? የልጆቿን ቁልፈት ገረዘችና የልጆቿን ሸለፈት ገርዛ አንተ ለኔ የደም ሙሽራዬ ነን ብላ በሙሴ ግን ጣለች። እግዚአብሔር ሊፈጨው ስመጣ ደማዬ፣ ሃሌሉያ፣ ደማዬና እግዚአብሔር እጁን መለሰ። እግዚአብሔር እንዲህ ያለ ይመስላል። ስጀምር ኢትዮጵያን ባገባ ጊዜ አይደለም ያመለጥከው። እስኪ አሜን በሉልኛ። ክብራንቱ ለጌታ የአባቶች አምላክ ኢትዮጵያውያንን አሁን የፈለገ ያለው ለዓለም መድኃኒት ሊያደርጋችሁ ነው። ጫው ሊያደርጋችሁ ነው። እናንተ ዳሆች አይደላችሁ። የሀብት ሁሉ ጥግ እግዚአብሔር ነው። እሱ አምላካችሁ ነው። እስከ አመን ትላላችሁ። እናንተ ማህይም አይደላችሁም። የምሁር ዘሮች ናችሁ፣ ምሁራኖች ናችሁ። የጠብብ ልጆች ናችሁ፣ ጠብባን ናችሁ። እንደዛ አድርጋችሁ ተቀበሉ። እኔ እንድነኝ ብላችሁ ተቀበሉ። አዎ አባቶቻችን ስም ሲሰጡ እንኳን አሳፋሪ ስም ዳቼሳ፣ ድንቼሳ፣ ዴቼሳ፣ ዳቼሳ፣ ዳቼሳ ተብሎ ምን ሰው ይሆናል ሰው በስም አማጫት እንኳን ይሄ መሃል ላይ ከነ ሙሴ ትውልድ መሃል ላይ ኤቲክሱ የተመቱ ሰዎች ተነሱ። በኢትዮጵያ ውስጥ ተመታባቸው። ስለዚህ ጀግነት ተወሰደ። ይሄ በመካከል የተፈጠረ ይሄ ኃያልነታችን ተነጠቀ። ታሪክ ብቻ ይዘን ተቀመጠ። የ3000 ዓመት ታሪክ ተቀመጠ። ከዚህ በኋላ ይሄ ያው እግዚአብሔር ምስክር ነው። በእናንተ ሌላ ታሪክ ይጀምራል። አሜን። በመንፈሳዊ ዓለም በጋዶ ዓለም አሜን ትላላችሁ። አሜን። የሙሴ ምስት ኢትዮጵያ አይቱ ሙሴን ታደገች። ሙሴን ተደነቀ። ከዛ ወደ ግብጽ ወረደ። ክብር ለጌታ ይሁን። አሜን። ግብጽ ወረደ። ከግብጽ እስራኤልን እንዴት እንደሚያወጣ ምስቱ ዳይ ቱዴይ ምሪት የሰጠችው እየመከረችው እየመረመራት ጀመረች። ሃሌሉያ። አሁንም እግዚአብሔር በደም መጣው። ከግብጽ እስራኤልን ልጆች አወጣቸው። ወደ ምድረ በዳ ገቡ። ትልቁ ችግር እዚህ ጋር ነው። ምድረ በዳ ሲገቡ ሙሴ የሚሄድበትን መንገድ አያውቅም። ልብ አድርግ። እማች መላእክት ሌሊት ሌሊት መላእክት ይመራዋል። ቀን ቀን የእሳት አምድ ይመራቸዋል። እግዚአብሔር ስምን በፊት አውጃለሁ ብሏል። ያ ሁሉ ያለ ግን መንገድ አያውቅም። ያ ሁሉ ያለ ብቃት አልነበረው። እስኪ አመን ትላላችሁ? አልነበረው። ስለዚህ የሙሴ የምስቱ ወንድም የሆነው አቶ ኦባብ ዘኍልቍ ምዕራፍ 10 ቁጥር 29 ላይ ታነባላችሁ። ወደ ኦባብ መጣና ሙሴ እንዲህ ብሎ ለመነ፣ አረ አማቼ አንተ እኮ ኢትዮጵያዊ ነህ፣ እኔ ይሄን የምድረ በዳ መንገድ አላውቅም። እባክህ እግዚአብሔር መልካም ተናግሮናል። እግዚአብሔር ለአባቶቻችን የተናገረው መልካም ቃል አለ። እዛ ጋር የሚያደርሰን መንገድ አላውቅም። እባክህ አንተ የምድረ በዳ መንገድ ታውቃለና አሳየን አለ። ኦባማ አይ እኔ ከሀገር ያለድም ከህዝብ ጋር ነው የምኖረዋል። ግድ የለም እግዚአብሔር መልካም ተናግሮናል። እግዚአብሔር መልካም ሲያደርግ እኛም መልካም እናደርግልሃለን። አንተ አይናችን ሁንልን። አጫጩ ብልን ባካቸው ምናችን ሁነን አንተ ምናችን ሁነን። አረ ይነበብ ይነበባል መጽሐፉ ዘኍልቍ ምዕራፍ 10
ቁጥር 29 ጀምሮ አረይ ነበር መጻፍ አሜን በሉልኝ ምን አጭን ሆነ አይናችሁ እናንተ አይኖች ናችሁ በጎናችሁ ያለው ሰው አንተ በሉ ለዓለም አይን ነህ ለነገስታቶች አይን ነህ ለምድር ገዦች አይን ነህ በሉ አይን ነህ የዛሬው ለን አትመልከት እግዚአብሔር ባንተ ሳፖርት ያድርገው ፕሮጀክት ይሄ ነው አይናችሁ እናንተ እሺ አንብብልኝ አገኘ አባው ስሙ ሙሴም የሚስቱን አባት የምድያማውያን የራጉኤልን አባት ኦባብን እግዚአብሔር ለእናንተ ሰጠዋለሁ ወዳለው ስፍራ እንሄዳለን እሺ እግዚአብሔር ስለ እስራኤል መልካምን ነገር ተናግሯልና አንተ ከኛ ጋርና መልካምን እናደርግልሃለን አለ እሺ እርሱም አልሄድም ነገር ግን ወደ አገሬና ወደ ዘመዶቼ እሄዳለሁ አለ እርሱም እባክህ በምድረ በዳ የምንሰፍርበትን አንተ ታውቃለህና እንደ አይኖቻችንም ትሆንልናለህ እንደምኖች እንደምኖች እግዚአብሔር ያለ መላእክቶች ያሉ እንደ አይኖቻችን ሆናል እሺ አትተወን እሺ እኛም ጋር ብትሄድ እግዚአብሔር ከሚያደርግልን መልካም ነገር ሁሉ እኛ ላንተ እናደርጋለን አለ እግዚአብሔርም ተራራ የሶስት ቀን መንገድ ያተጓዙ እግዚአብሔርም የኪዳኑ ታቦት የሚያድርበት ስፍራ ይፈልግላቸው ዘንድ የሶስት ቀን መንገድ ቀደማቸው አቋ የዝጋ ልባር ታሪኩ እንደዚህ ነው በቤታችሁ ተነባላችሁ ሙሴ አያችሁ አሁንም ከማን መመር አለበት ከኢትዮጵያውያን መመር አለበት ሃሌሉያ በምድረ በዳ እንዴት እንደሚካሄድ የቱ ጋር የመገናኛ ድንኳን እንደሚተከል የድንኳኑ ስርዓት ምን እንደሆነ እንዴት እንደሚደረግ አያውቅም ይሄን የሚያውቀው ኢትዮጵያዊ ካህኑ ዮታር ልጅ የሆነ ኦባማ አባቶ እግዚአብሔር እንዴት እንደሚያመልክ መስዋዕን እንዴት እንደሚሰራ እንዴት እንደሚሰግድ ያየን አራመን በልልኝ በቃ ያየን እስከ አሜን አዎ ስለዚህ ኦባም የሶስት ቀን መንገድ ከነሱ ቀድሞ ይሄድ ነበር እስከ አሜን ቀድሞ ይሄዳል ቤት በኩል እንደሚሄዱ ቤት በኩል ላይ ጣላት እንዳለ ቤት በኩል እንደሚያልፉ ይሄድ ነበር የመገናኛ ድንኳን የሚተከልበትን ስፍራ ያሰነዳ ነበር አጫጭቁልኝ ባካችሁ ኢትዮጵያዊ መሪዎች ናችሁ መንገድ የምትቀይሱ ነበራችሁ የምድረ በዳው መንገድ ታቃላችሁ አይኖች ናችሁ እስኪ አሜን አኔ ባሉስቲ መሪ ነኝ መንገድ ማቃለሁ ለዓለም ሁሉ አይን ነኝ ባሉስቲ ጫው ነኝ ባሉስቲ ክብራንቱ ለጌታ እግዚአብሔር እንደዚህ ነው የሰራችሁ የተሰራችሁ እንደዚህ ነው እንደ ተሰራችሁ ልክ ነው መኖር ያለባችሁ አሁን አካባቢያችሁ መስማት የለባችሁ አሜን ትላላችሁ አዎ መስማት የለባችሁ የማንም ድንፋታ መስማት የለባችሁም ኢትዮጵያ የአሜሪካን ነው የማን ነው የማን ነው ያለ ኢትዮጵያ ህይወት እንደሌላቸው እናቃለን እርግጡን እንናገራለን ፉከራ አይደለም መጽሐፍ ቅዱስ ላይ የሆነ እውነት ምክንያቱም ይሄን መጽሐፍ ቅዱስ አመናል ታምናላችሁ አታምኑ ይሄ መጽሐፍ ቅዱስ ሰማይ ብሏል አላለም ሰማይ አንድ ቀንም ቀለም ቀቡኝ ብላ ታቃለች ብላችኋለች ይሄ መጽሐፍ ቅዱስ ምድር ብሏል አላለም እሺ ምድር አንድ ቀን ኪሎዋቹ ከብዷልና ቀንሱ ብላ ታቃለች አታቅ ይሄ መጽሐፍ ቅዱስ አይና አይኖቻችን ሁኑ ብሏል አላለም ሁኑ አይን ተሆናል አሜን በልልኝ በቃ ብሏል አይን ተሆናል አይን ተኛለሽ አሜን በልባክ በቃ ለዓለም አይን ነው የምትሆነው ብርሃን ነው የምትሆነው ነው የምትሆነው ኢትዮጵያን እንዲነብሩ መሪዎች ነበሩ አይኖች ነበሩ አጣጫ የሚሰጡ ነበሩ ዲዛይነሮች ነበሩ ያን ብቻ ነው አይደለም የጦሩን ስልት የጦሩን ጥበብ ሃሌሉያ የጦሩን ስልት የጦሩን ጥበብ ያስተመረው እስራኤልን ያስተመረው ሙሴ ነው በምድረ በዳ ከገቡ በኋላ ሙሴ ቀን ሙሉ ቆሞ ህዝብ አገለግላለሁ ብሎ ራሱም ችግር ውስጥ ይገባል ህዝቡንም በራብ ሊገድል አመቱ መጣና ዮተር መጣ አንተ አረባክ ታው ስማኝ ምንድነው የምትሰራ ምን ያደርከ ነው ዘውርቁ 18 ላይ ምንድነው የምትሰራው ህዝብንም ጎርታል ራስንም ጎርታል እመክራለሁና ስማኝ እስኪ አሜን ዓለም ትስማ በጌታ በኢየሱስ ስም ዓለም ትስማ ዕውቀት የምታገኘው ከኢትዮጵያ አራመን በሉልኝ እመክራለሁና ስማ ከህዝብ ከእስራኤል መካከል አንደኛ ዕውቀት ያላቸው ምን ያላቸው
እውቀት ኢትዮጵያን በእውቀት ያምናላ እስኪ አሜን አራመን ባሉልኝ በጌታ በኢየሱስም በእውቀታቸው አድማስ ላይ የተቀመጠ ጭላማ ይመታ አሜን ሃሌሉያ እውቀት ያላቸው ምን ያላቸው እውቀት ያላቸው እግዚአብሔር አሁን የፈለገ ያለው እውቀት ያላቸው ትውልድ እስኪ አሜን እውቀት ማለት ምን ማለት ነው የተኛው እውቀት በ16ኛ ክፍለ ዘመን ነጮች የፈለሰፉ የትምህርት ሲስተም አይደለም እሱ አይደለም አይደለም አሚገርመኝ ኢትዮጵያን ያገራቸውን ዋንዛና ዋርካ ሳይያቁ የነጮችን ቆርቆሮ ይፈለሰፋሉ ለታቻችሁ በመጀመሪያ ያገራቹ ዋንዛና ዋርካ እንዴት እንደሚበቅል ምን እንደሆነ ያቅሙን ወቀው እውቀት ከዛ ይጀምራል እግዚአብሔር የቸራቸውን ድንቅ ድንቅ የሆነ ባገራቸው ያለውን ይተውና ከመረባይን ኮርጆ አምጥቶ ያደቅላሉ እግዚአብሔር በሰማይ ጸጋ ያደላት ምድር በየወቅቱ ዝናብ የምትሰጥ ዝናብ ሳትከላከል የነጮችን አፍሪካን ለማጥፋት የፈለሰፉትን መደባሪያ ብለው አምጥተው ምድራቸውን ያቃጥላሉ እግዚአብሔር የሰጣቸው ዕውቀት በእጃቸው ያለ የከብቶቻቸው እበት መደባሪያ ሆኖ ሳለ ንበርጉ ኢየሱስ ክርስቶስ ጌታ ነው ከዚህ በኋላ የሚነሳ ትውልድ እውነት ላለው እውነት ላለው አይኑ የተከፈተ በእውቀት የተሞላ ሃሌሉያ አባቶቻቸው ያጠፉን መብረቅ የሚያበሩ አባቶቻቸው የቆለፈውን ደጅ የሚከፍቱ ይነሳሉ እግዚአብሔር ይሄን የተናገረኛል እግዚአብሔር ስራፋት ነው ስራፋት አላደረገኝ ቁመት አስተምረኛል ስል የሰማው ተዘምቼ ነው ለባርጉ ሙሴን ስማኛል ባል ከህዝብ መካከል አንድ እውቀት ያላቸው ሁለት እግዚአብሔር የሚፈሩ ሃሌሉያ ሶስት የግፍ ረቢ የማይፈልጉ ሙስና ማይወዱ ሙስና ማይወዱ እግዚአብሔር ከኢትዮጵያ ምድር ላይ ይሄን ይገለብጣል አሜን ከቤተ ክርስቲያን እስከ ቤተ መንግስት የገባው ከደሃ ቤት እስከ መንግስታት የደረሰው ሙስና እግዚአብሔር ይገለብጣል አሜን መጽሐፍ ቅዱስ ባይዛይ ሙስና አይለው አሳምሮ ስምሰጡት ለማስራት እንዲመች ለብነት ይለዋል ሌባ የምትለውን ሲፈራ ማለስ ሙስና አለ ማለስ ነው ያመጣው ሌባ ስለሆነ ለብነትን ስለሚያስተምር እችን ስም ቀየረው ምክንያቱም ካልታያስክ ስራ ነው ብሎት የለ ለብነት ካልታያስክ ምንድነው ገርማል እግዚአብሔር ቃል ግን መስረቅ አጥያት ነው ይላል ስለዚህ ስም ሰጠው ሙስና ብለው መጽሐፍ ቅዱስ ሌባ ነው የሚለው ሌባ በሰረቀ ጊዜ 7 እጥፍ ይቀጣል ነው የሚለው ለሌባ ጀርባ ዱላ ይላል እውነት እውነት ላለ ያው እግዚአብሔር ምስክሬ አሁን መንግስት የመሰረታቸውን ባገራቸው ታያላችሁ ራሱ መንግስት እግዚአብሔር ከመደበለት ውጭ ቢሰቅ በአደባባይ ላይ ይንከባለላል ኢትዮጵያን የሚያጸዳ እግዚአብሔር ነው እኔ ያየሁት ነው ማለት ነው ኢትዮጵያን የሚያጸዳ ማን ነው ወደ ክብሩ ያመጣ ያለ ማን ነው እግዚአብሔር ነው ብልጽግና ስላላችሁ አትመጡ እግዚአብሔር ከላይ ስለተመለከተ ትመጣላችሁ እስኪ አመን ትላላችሁ ወይ ክብራንቱ ባካችሁ አኔ ቶራብዬ ነው ቶራብዬ ምን መሰለ አሁን አንደበቶቻችን የሚከፈትበት ጊዜ መጣው እውነት በአደባባይ ላይ ይናገራል ለብነት ይወገዳል አመን ትላላችሁ ራሳቸው ሌባ ስለነበሩ ለብነት ሌባ መጻፍ ቅዱስ ሌባ ይላል እነሱ አሻሽሎ ጥሩ ስም ሙስና አለው ስም ሰጡት ሙሴ ሲናገር ምንድነው የግፍ ረቢ ማይፈልጉት አለ ኢትዮጵያዊ አለ ግፍ ረቢ የሚፈልጉ ጉቦ ፈላጊ በእናንተ ምድር ላይ አለ ባን በመካከላል ጉቦ ማይፈልጉ እውቀት ያላቸው እግዚአብሔር የሚፈሩ እስኪ አሜን አሜን ጉቦ ማይፈልጉ እንደሱ ምረጥ እንደሱ ምን አድርግ ምረጥ ሃሌሉያ ሃሌሉያ ዘጸአት 18 ላይ ነው ያለው ይሄ ሐሳብ ፈልገ ድረስበት ያወራው ስታገኝ ታወራ ሃሌሉያ ልጆች ቀጠሮ አላችሁ ቾክላችሁ ሳጨርሱ
ሌላ ጊዜ ግን ጨርሱ ይጣቀማቸዋል ለእናንተ ነው ይሄ ሃሌሉያ ሃሌሉያ ጭለብነት የምትባለው ስትመጣ ልጆች ለምን እንደነገረ ሃሌሉያ ያው ደማቸው ውስጥም ካለች ተመዛ ተወጣለች ምክንያቱም ጣጥቶ ያደጉ ጡት ይሄ ነው ጡቱና ትውልዳችን ጣጥቶ ያደገ ጡት ውስጥ ችግር አለ እግዚአብሔር ከጡት ጀምሮ ከት ያርግና ከዚህ በኋላ ትውልድን የሚያጣጣው ነገር አለ አሜን ሃሌሉያ ለብነት ባልስቲ ከእግዚአብሔር መንግስት ያስወጣል ከወንጀሎችም ባልስቲ ትልቅ ወንጀል ነው ትውልድን ያጠፋል ባልስቲ ምድርን ያጠፋል ሃሌሉያ ለብነት የምጻየፍ ትውልድ በስማ ይታየኛል እኔ እስኪ አመን ትላላችሁ አው ከጻይ ሞጫ እስከ ማግቢያ ሃሌሉያ ሌባን አንጠልጥሎ የሚያወጣ አራመን በሉልኝ ከሌባ ጋር አብሮ ማይበላ ማይጣጣ ሌባን ሌባ የሚል ትውልድ እየመጣ ነው ያለ አደገኛ ኃጢአት ነሱ አገኘ ዘጸአት 18 እስኪ ሃሌሉያ ሙሴን የወታር መከረ አገኘ ይመስለኛል ትንሽ እንትን የመጣ ነው መሰለኝ ድሮ ይሄ እንደ እዚ ውስጥ ነው ያለው ጥክስ ምናምን አልቸገረም ላጥ ነው ማረገው ዛንድሮ ግን በዛ መሰለኝ ክፍሉ እየጠፋ ነው ይብዛ አሜን እሺ መረጠ ከዛ በኋላስ ምን አደረገ እነሱ ምረጥና ያስራ ለቃ አያችሁ ያምሳ ለቃ የሺ ያለቃ የመቶ አለቃ አድርገ ሹማቸው እነሱ በታች ያለውን እንደየ ማዕረጋቸው እርክን ያስተናግዳሉ ከነሱ አቅም በላይ የሆነውን እርክን አንተ ትሰራለህ ያን አንተም ታርፋለህ አምላክህ እግዚአብሔርም ያርፋላል ሃሌሉያ ሙሴም እንደዛ አደረገ እስራኤልን ያለ አድለው ያለ ችግር መረይላ ምክንያቱም ስልጣኑን እኔ ብቻ ብለው ሙጭጭ ብሎ ይዞ ሊሞት ነው እሱ ኢትዮጵያን ጋር አይሰራም አመን በሏል አይሰራም እስኪ እኔ ይበሉ እስቲ ኢትዮጵያዊ ነኝ ስልጣንንም እንካፈላለን ባልስ ያለንንም እንካፈላለን ሙሴ ስልጣኑን ሙጭጭ ብሎ ይዞ 10 አለቃም ነው 50 አለቃም ነው 100 አለቃም ነው ሁሉ ሆነው ህዝቡን ሊጨርስ ነው ኢትዮጵያዊ መጣና ኖ ኖ ኖ ኤአይ ይገባም አለ እስኪ አሜን ላንተ አንድ ድርሻ ነው ያለው እስኪ አሜን ስሙ ኢትዮጵያውያን ስሙ ያገራችን የፖለቲካ ማሪዎች የሃይማኖት ማሪዎች ስሙ ጠቅላይ ሚኒስትራችን ስማ አንተ የምትሰራው አንድና አንድ ብቻ ሌላው የሚሰራ ሌላ ነው አመን በሉልኝ ባይዘይ በዚህ ውስጥ እግዚአብሔር የረዳው ሰው ይመስላል እንግዲህ ወደፊት ስናይ ነው ናገ ነው እንግዲህ መንግስተ በየሚለው ወደፊት ነው ማቀ አይ ሃሌሉያ ስልጣንን አከፋፍለው የመስጠት ሐላፍነትን ከነሙሉ ውቀቶ የመስጠት አቅም ነበር ሐላፍነትን ሲሰጥ ደሞ አድለው እንዳይኖ የኔ ጎሳ እንዳይል ኢትዮጵያ ውስጥ ያለው ችግር አይደለም ኦል አፍሪካ ይሄ ነው ችግሩ ትግሬ በተነሳ ጊዜ በሙሉ ለኛውን ቦታ ያሳዘው ትግሬ ነው እሱ ሲሻይ ደግሞ ደቡብ ለተወሰነ ተነስተ ነበር ለሃይ ያለው ያሳዘው እሱ ነው አሁን እሱ ሲመጣ ያንደንዱን የሚያሳዘው ሮሞ ነው ሌላም ሲመጣ እንደዛ እሱ በኢየሱስም ከዚህ ምድር ይወገዳል አሜን ለሰዎች መስፈርት የሚሆኑ አራት ነገር 17 እና 18 ነው ልጅ ሃሌሉያ ሃሌሉያ አስራ አለቃ ስትል ይውጣኛል ልብ አድርጉ እኔ ችን ቃል በደንብ አድርጋችሁ ይሁን ሃሌሉያ ክብር ለጌታዬ ዘውልቁ ላይ ነው ዘጣ ኦኬ ልብ አድርጉ እዩ በደንብ አድርጋችሁ ይሁን ሙጭጭ ብሎ ይዞ ብቻውን ሊሞት ህዝቡንም ሊጨርስ ስልጣን የጨው ውሃ የሆነባቸው ሰዎች ባሉበት ላይ ምድር ይጠፋል ህዝቡም ያልቃል ሙሴ እንዲህ አይነት ነገር ነበረው ኢትዮጵያዊ መጣ እስኪ አሜን አንተ ኢትዮጵያዊ እስኪ አሜን አከፋፍለን ነው የምትሰራው እስኪ አሜን ትላላችሁ ክብራንቶ ለእግዚአብሔር ክብራንቶ እሄን ቀደም ባልኩባችሁ ዛ ደቡብ ላይ የዞኑ ውስጥ ያሉ መሪዎች እግዚአብሔርን የሚፈሩ ናቸውና ምክረን ይፈልጋሉ አጣጫ እንድሰጣቸው ይፈልጋሉ እሄን ሐሳብ አከፍላችሁ ነበር ትልቅ ሰው ያለውን አቅም አካፍሎ ከሌሎች ጋር መስራት የሚችል ሰው ትልቅ ሰው የሚባለው ስልጣንን የሚያካፋፍል ሰው
ኃላፊነትን የሚያካፋፍል ሰው ብቻውን አንቆ የሚይዝ ንፉግን አግኘ ንፉግን እስቲ አንብብልኝ ባካችሁ ምን ላይ ነው? አዎ 18 15 አልተሳሰተኩም ማለት አይ እርጅና አላጣቀኝም አያጣቀኝም እሺ አንብብልኝ እናንብብ እስቲ ሙሴም አባቱን ህዝቡ እግዚአብሔርን ለመጠየቅ ወደ እኔ ይመጣሉ ነገርም ቢኖራቸው ወደ እኔ ይመጣሉ በዚህና በዚያ ሰው መካከል ፈርዳለሁ እግዚአብሔርን ስራትና ህግ አስተምራቸዋለሁ አሁን ሙሴም አባት አሉ አንተ የምታደርገው ይህ ነገር መልካም አይደለም ይሄ ይውላችሁ ሙሴ ተደላድለው ተቀምጠው ቀን ሙሉ ህዝቡ በፀሐይ ሞታል በራብ ሞታል ሙሴ መጥቶ አመጡ እንዴት ነው ምን ይሰራ ነው እኔ ህዝቡ ወደ እኔ እግዚአብሔርን ለመጠየቅ ይመጣል አያችሁ ወደ እኔ እኔ ሁሉም ወደ እኔ በኢየሱስ ስም ሁሉም ወደ እኔ እኔ ስለዚህ እግዚአብሔር ሚሎን እላቸዋለሁ መንገድ አሳያቸዋለሁ አለ አመቱም ያጫባ ኢትዮጵያ የሚያጫባጭብለት መስለም አይ ኢትዮጵያ አላጫባጭበለት ወይ በጣም ተሳስተናል አወረደው እስኪ አሜን አወረደው ተሳስተናል ትክክል አይደለም እየሰራ ያለው አካሄዴ ትክክል አይደለም እስኪ አሜን አረ አሜን በሉልኝ አካሄዴ ትክክል አይደለም እኔ መክራለሁ ዝም ብለ ሰማኛለሁ እሺ ይህ ነገር ይከብድብሃልና አንተ ካንተ ጋር ያለው ህዝብ ትደክማላችሁ አንተ ብቻ ልታደርገው አትችልም ይስ አሁንም በመክራለሁ ቃሌን ስማ እግዚአብሔርም ካንተ ጋር ይሆናል አንተ በእግዚአብሔር ፊት ለህዝቡ ሁን ነገራቸውን ወደ እግዚአብሔር አድርስ ስራቱንም ህጉንም አስተምራቸው የሚሄዱበትንም መንገድ የሚያደርጉትንም ስራ ሁሉ አሳያቸው አንተ ከህዝቡ ጋር አዋቂዎችን አንድ ምኖችን አዋቂዎችን እሺ እግዚአብሔርን የሚፈሩት ቀደም እንዳልኩ እሺ የታመኑ የግፍንም ራቢ የሚጠሉት ሰዎችን ምረጥ ከዛስ እሺ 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 በዝቡ ላይ ሁሉ ጊዜ ይፈሩ አውራውን ነገር ሁሉ ወደ አንተ ያምጡ አናሹንም ነገር ሁሉ እነሱ ይፈሩ ያ እነሱም ካንተ ጋር ይሽከሙ ይሽከሙን ይሽከማሉ ለአንተም ይቀልልሃል ክብር ለጌታ ይሁን ሙሴ ማን ነው ዮታር ኢትዮጵያዊ ዮታር እየመከረ ያለው የ600 ሺህ ህዝብ እየመራ ያለ በእግዚአብሔር የተመረጠ ሙሴ ከባርነት ህዝቡን ነጻ አወጣው እየመጣ ያለን ሙሴን የመከረ ያለ ቃላልን ሰው አለ ሙሴ ያገለገልኩን ያለን እየሰራን ይሄ እኮ ነው ችግራችን እየሰራን ያለን ነው ከኛ ያለፈ እይታ እንዳለ ስለማናገ ማጣና ኖ ትክክል አይደለም ራስን ትጎዳለህ ህዝቡንም ትጎዳለህ ስለዚህ ከህዝቡ መካከል መስፈርት አወጣ አራት ነገር አንድ ዕውቀት ያላችሁ እስኪ አሜን በቃ ለስልጣንም ለምንም ሰዎችን ዕውቀት እንጂ ሰዎች በጎሳቸው በመናቸው አይደለም እሱ መንፈስ ከኢትዮጵያ ምድር ላይ ይወገዳል አትጠራጥሩ የትምደው በችሎታቸው መጠን መኖር ይችላል አሜን በሉልኝ ወደ ሰሜን ሂዶ ይኖራል ወደ ደቡብ ሂዶ ይኖራል ወደ ምዕራብ ሂዶ ይኖራል ሃሌሉያ የኔ ብቻ የሚባል ነገር በኢትዮጵያ አይሰራም እኔ የሰማሁት ነው የሚለው እግዚአብሔር ሰራለው የሚለው ነው የሚላችሁ ዕውቀት ያላችሁ የተማሩ እስኪ አሜን የተማሩ በእውቀታቸው ልክ መኖር የሚችሉ በእውቀታቸው ልክ መስራት የሚችሉ ሰዎችን ምረጥ ዝም ብለህ አይሁድ ስለሆነ ለወይ ስለሆነ ያንተ ጎሳ ስለሆነ አትደራደርም ቤተ መንግስትን አታጨናንቅም መገናኛ ድንኳንን አታጨናንቅም እስኪ አሜን እሱ ስርዓት ከምድር ላይ ይወገዳል አሜን ትላላችሁ ሃሌሉያ ሰዎች ሰዎች ጎሳቸው በአንድ ጊዜ ውስጥ እድል አገኝተው ቦታ ስለያዘ ከጥግና ጥግ መጣ ከየት እንደተወለዱ ሳይታወቅ መጣ ከተማ ተወሮ ነበር አንደው ተወሮ ነበር ኮንደሚኒየምም ቆጥበው ዳሆቹ ሳይደርሱ የቀሩ ስንቱ ናቸው ይሄው ራሳቸው የሚያወሩት ነው ማለት ማሬታቸው ተመረጡ ስንቶቹ ናቸው ራሳቸው የሚያወሩት ነው ማለት እንዲህ አይነት ኢትዮጵያ የለችም አራመን በሉ አልተፈጠረችም አኔ ምኖርባት ምድር እንዲህ አይደለችም አይሆንም በኢየሱስ ስም አሜን በሉ ባካችሁ አሜን ትውልድ በእውቀት ይወጣ አሜን እውቀት ያላችሁ ሁለተኛ እውቀት ብቻ አይደለም መስፈርቱ
እውቀት ብቻ አይደለም እግዚአብሔርን የሚፈርድ እግዚአብሔርን ፈርተው የሚዳኙትን እግዚአብሔርን ፈርተው የሚወሰኑት እግዚአብሔርን ፈርተው የሚናገሩትን ምረጥ ያን ብቻ አይደለም ታማኝ የሆኑት ላንተን የሚታመኑ ለህዝቡ የሚታመኑ በመካከላቸው እንዲያገለግሉ ለተሰጡ ህዝብ የሚታመኑ ህዝቡን የሚሰርቁ ሳይሆን የሚያምታቱ ሳይሆን የሚያጭበረብሩ ሳይሆን ለህዝቡ ታማኝ የሚሆን ይሄ የህዝቤ ንብረት ነው የሚሉ አቤት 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 እግዚአብሔር የወለደ ነው አሜን በሏ አው የመጡ ነው ያለው አረ አሜን በሉልኝ ታያላችሁ ናዴ ኢኮኖሚላችሁ ታያላችሁ ለህዝቡ የሚታመኑ ታማኞች ይሄ ሀደራ የህዝብ ያደራ ነው የምንድር ያደራ ነው የሚሉ አሜን በሉልኝ በቃ እንገርማችሁ ይሄ ባለም ብቻ እኮ አይደለም በቤተ ክርስቲያን ውስጥም ያለው ነው የሚላችሁ እግዚአብሔር ማጥራትን የሚጀምረው ከቤተ ክርስቲያን ነው የሚጀምረው አረ አሜን በሉ አው ከቤተ ክርስቲያን ነው ዘረኝነት ከቤተ ክርስቲያን የጀመረው እ ነው የጀመረው በእውቀታቸው በጸጋቸው በተሰጣቸው ችሎታ ሳይሆን በምላሳቸው ያጣበቡበት ዘመን ነበር አቤት እግዚአብሔር ለቤተ ክርስቲያን ዘመን አምጥቷል አጫጭቦልን ባካችሁ ታያላችሁ እግዚአብሔር ምሰራ ነበር ለህዝቡ የሚታመኑ ሃሌሉያ ሃሌሉያ እ ከህዝቡ ነጥቃ ለዛሬ ለጎሳ የማይሉ ስንት ጉድ ነው ያየነ እዚቹ ከተማ ስንት ጉድ ነው ያየነ ሩቅ እኮ አይደለም እዲህ ለዞን ሞታለን እንሰቀላለን የለህዝቡ ነን የህዝቡ አገልጋይ ነን የሚሉ ከምራብ ጥግ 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 እኔ አገልግዬ ስለማቅ ዲላ ጎጎላ ከሚባል ያ ማሳሪያ ከሚባል ከአሶሳ ጥግ ሰብስበው አምጥቶ ቆንድምንም ሰጡ ኬት መጣ ሲብል አንም በኩ ኬት መጣ አንም በኩ ለከና የበፊተኛው ከዛ ጥግ ጥግ ከሽረ ጥግ ገጠር አምጥቶ ሰጥቶን ነበር ኬት መጣ ዋ ኬት መጣ ዋ አላክራ እግዚአብሔር ለኢትዮጵያ ቃል ያመጣል ሕያው እግዚአብሔር ምስክሬ ነው ሃሌሉያ ይመጣል ምክንያቱም ወነትን እንሰብካለን እናገራለን አንድ ጫማ ያህል ከነሱ ስለማንፈልግ እግዚአብሔር የሰራልን አውቀናል እግዚአብሔርን አውቀናል በደንብ አውቀናል የተባዩ ምን እንደሆኑ የተባዩ ምን እንደሆኑ ምን እንዳጋጠማቸው ደና ሞቱ ገና አልሞቱም እርካሽ ሞት ነው ሞቱ እስኪ አሜን በሉልኝ በታማኝነት ኢትዮጵያ ኦል ኢትዮጵያ ሳይወደው እየጠላ ልጃችን ወስቶ ጨረስ ያለ ለሀገር በታማኝነት ራስን ሰጣለ ያለ መንግስቱ ኃይለ ማርያም ይሄው እድሜ ጠግቦ ይሄ ጽድቅ ምሳሌ ነው አሜን በሉልኝ ባክ አረ አሜን በሉልኝ በኮሮና አልሞተም ጭንቅላቱ ፈንድቶ አልሞተም አለ የእግዚአብሔር እውነት እንናገራለን ጻድቅ በጽድቅ ይፈርዳልና አረ አሜን በሉልኝ በቃ እንናገራለን ልብን የሚያቀ እግዚአብሔር አለ እድሜያቸውን ድራዘም መልካም ዘመን ማየት ካለባችሁ የተቀመጣችሁበትን ወንበር እወቁ ወንበሩ ላይ እግዚአብሔር አለ ከወንበር በላይ እግዚአብሔር አለ አለ ነው የሚላችሁ አዎ የሰባሰባችሁትን አትበሉትም ብትበሉ ባይቆጨኝ አትበሉትም ይሄው ስም የሌለው አድራሻ የሌለው ባለቤት የሌለው ቤት ስንት ነው በአዲስ አበባ የታስገባገቡ የሰባሰቡ ዋሻ ውስጥ ብሩ በስብሶ አለቆኩ አልበሉም እዩ እንጂ እዩ ጠብብ ከሩቅ አይቶ ይመራል አሜን የታመኑትን ምኖችን የታመኑትን ታማኝ ሁን በሉ በጎነ ያለ አንተ ኢትዮጵያዊ ነህ ታማኝነት ካንተ ጋር ተፈጥሯል አባቶች ታማኝናቸው አዎ ታማኝናቸው ለህዝባቸው ታማኝናቸው ታሪክ ይወራላቸው አረ አሜን በሉልኝ ወደ ታሪካቸው ስትመጡ አሉኩ ህዝበን ምድረን
እንዴ ከመሆን ከማይ ብሎ ራሳቸው የያጡ ነበር አይደል ይወራራል ናጸ ቴድሮስ አይደለ አራመን በሉልኝ ኢትዮጵያ ውስጥ ታማኝ ልጆች ይወለዳሉ አሜን እግዚአብሔር ባንተ ህይወት መጀመር ይጀምራል አሜን ባንቺ ህይወት መጀመር ይጀምራል አሜን ይሄ የአይምሮ ውጤት አራተኛ የግፍን ፍሬዲ የማይፈልግ ጉቦ የማይፈልግ ሙስና የማይፈልግ ያለኝ ይበቀኛል የሚለው አሜን ያለኝ ምን ይሆናል ይበቀኛል አምላኬ የሰጠኝ ይበቀኛል አራመን በሉልኛ አልመኝ ማልጎመጅም የሰው ያለኝ ይበቀኛል የሚሉ ይነሳሉ በቃ እስከ አሜን ይነሳሉ እነሱም ምረጣለ የሚገባቸው ሺ አለቃ የመቶ አለቃ የሃምሳ አለቃ የአስራ አለቃ አድርገ ሹመው ሃሌሉያ ማን መካሪው ዮታር ማን ኢትዮጵያዊ አባቴ አያቴ ታማኝነትን ያውቃሉ እውቀት ነበራቸው እግዚአብሔር መፍራት ነበራቸው የግፍ ሬቢ አያቁም ነበር አባቶቻቸው ነው ዮታር ኢትዮጵያዊ እስኪ አሜን አንተ እንዴ ነህ በሉስቲ እንደ አባቴ ነው መሆን ያለብህ በሉስቲ ታማኝነትን ያስተምራሉ እግዚአብሔር መፍራት አስተማረ ታማኝነትን አስተማረ ዮታር ሙሴን አስተማረ ዲኖንዲ አው እንዲኖንዲ አዋ ሙሴም እንደዛ አደረገ ህዝቡም አረፈ እሱም አረፈ ይሄ የአይምሮ ብቃት እስቲ የአይምሮ ብቃት በሉ በዚህ አይምሮ ነው የምትለወጡ አይምሮ ስንል በእነዚህ በከባበሩ ነገር አይምሮቻችን መምላት ነውጣለን ከአይምሮቻችን የገቡ እነዚህ የታናሽነት ይሄ እንዴ ብሎ አርል ያሳደቀው እግዚአብሔር ምህረት ይስጣቸው ምን እንላለን መንገለ ለማኝን አይተው የኔ ቢጤ ብሎ አስተመረ እ ለማኝን አይተው የኔ ቢጤ ያንተ ቢጤ አይደለም አራመን በልልኝ አይደለም ቢጤን ማውቅ አለበት አባቶቻችሁ እናቶቻችሁ ማረቀን ብሎ ረገም የማታ እንጀራ ይስጥ የማታ እንጀራ ጧት ተሳ ከሳት ተሳ ስለዚህ ጎልማሳስ አለ የለህም ለዚህ ነው ወጣቱ ምትበዛብዘው ማታ ነው እንጀራው የሚመጣው ማታ ነው ድል ፈንታው ወደሱ የሚመጣው አያቱ እናቱ እንዲህ ብሏል በረከት ብሎ ረግሞታል በኢየሱስም ሰብሯል እኔ አሜን ይሄን እርግማን እሰብራለሁ በዚህ ተብሎ የማታ እንጀራ ይስጥ ምርቃት መስሎ አንተም አሜን ብለህ ሳግደህ ትቀበላለህ ስለዚህ እስክመሽ ድረስ ጉልበት እስክታጣ እድሜ እስክሸመግል ድረስ እስከ ማታ አይንን እስክታጣ ወገብ ጋና ብሎ መሄድ እስኪያቅት ድረስ እንጀራ አታገኝም ለክስ ማሽ ነገሩ ባለቀ ጊዜ ይመጣል ሳትበላ አንተ ትሞታለህ ሌላ ይበላል በኢየሱስም ይሄ ካንተ ይራቅ አሜን በእኔ ትውልድ ላይ አይሆንም በኢየሱስ አይሆንም ሰሞኝ በደም በርጋችሁ አንደኛው የተጠሩ ሰዎች ናቸው ትውልዳቸው ነጻ ያውጡ ያውጡ ሃሌሉያ ሃሌሉያ እስራኤል ሊረገም ሄዶ ነው በላም እግዚአብሔር አይምሮን ለወጦ ነው ዋው ዋው ዋ በእስራኤል ላይ ሟርት የለም በያዕቆብ ላይ አስማት የለም የለብህም በኢየሱስም ድህነት የለብህም ውድቀት የለብህም እግዚአብሔር ከፍታን ያዘጋጀላችሁ ኢትዮጵያናችሁ በውቀት የተፈጠራችሁ ናችሁ ይሄን ማወቅ አለባችሁ ለልጆቻችሁ ማስተማር አለባችሁ አይምሮ ነው መለወጥ ያለበት አይደንቲቲያችን ነው መለወጥ ያለበት በዚህ ነው መታደስ የአይምሮ መታደስ ማለት ትክክለኛ ነገርን በአይምሮ ማያዝ ማለት ተረት ተረት የሚመስል ግን እርግማን ያስዘሉ ቃላቶች ከንቱ ያደረገን ብኩን አድርጋው የጨረሰን የሚሰጡ ስሞች የሚሉብን ሰውን ማመን ቀብሮ ነው እንጂ ሰው ይሁን ከቀበርክ በኋላ ምንድነው የምታምነው? ምን ነው የምታምነው? ሬሳ ነው ምናምነው? በኢየሱስ ስም ይሄን ቃል ቀይሬያለሁ። በአየር ላይ በትኛለሁ በኢየሱስ ስም።
ሳውን በትክክለኛ ማንነቱ እንቀበላለን። ባለፈው ሳምንት ጀምረናል እሱን። ይሄን አይምሮን ላስፈላችሁ ይያለሁ። እግዚአብሔር የመጀመሪያ ትልቁን ዋጋ እየሰጠው ለሰው ነው። አይምሮ ሲታደስ የመጀመሪያ እምትሰጠው ቫልም ለሰው ልጅ። አመን ትላላችሁ? ሰው ትልቅ ሀብት ነው። ሰው ከብር ከአለፋት ወርቅና ብር ይበልጣል። አመን ትላላችሁ? እስኪ አመን ትላላችሁ? ልክ እንዲህ ያለ በዚህ እንዲህ ብሎ ስላሳደገ ወንድምን እስክትገል ድረስ እረፍት አይኖርህም። ወንድም ወንድሙን እስክገል እረፍት የለም። ታራቶ ተጀምሮ እንደዛ ነው። ወደ ሰሜኑ አቅጣጫ ወደ ሰሜኑ ሀገራችን እዛ ሀገር ታላቁ የታናሹን ምስት ይደፍራል፣ ታናሹ የታላቁን ምስት ይደፍራል። ስለዚህ ገበያ ለመድ ይፈራና በቃ አይሄድ ሁሉ ገበያ። ምን ነው ይላልው? ባክ ምስተን እንትን ይላል ወንድሜ ይላል። ምን ይላል ይላል? ማቼ ነው የምትለው? ወንድሜ ሙቶ ከቀበርኩ በኋላ ነው ገበያ ላይ የምሄደው። አያችሁ? ቃል ጉልበት አለው፣ ኃይል አለው። ቃል የመብቀል የመስራት ጉልበት አለው፣ የመፍጠር ኃይል አለው። ለምድራችሁ ለትውልዳችሁ ለመንግስታት ስትናገሩ ተጠንቀቃችሁ። አሜን፣ ሃሌሉያ። በአእምሮ መታደስ መለወጥ፣ አእምሮአዊ እድገት። እናንተ ኢትዮጵያን እግዚአብሔር እየፈጠረው አእምሮ እንደዚህ በውቀት የተካነ እግዚአብሔርን በመፍራት የተካነ ክፉ ነገር የሚጸየፍ አእምሮ ነው የተፈጠረው። እሱን አእምሮ በኢየሱስም ዛሬ ከተጠቅባችሁ፣ አሜን። በሱ መንፈስ ትለወጣላችሁ። አሜን። በአእምሮ መታደስ መለወጥ ማለት ይሄ ነው። ሃሌሉያ፣ ክብር ለጌታ ይሁን። በጣም ብዙ ስለ ኢትዮጵያን ስለናንተ ማውሮ በመጽሐፍ ቅዱስ ታንጀብል የሆነ ብዙ ነገር አለ። ሃሌሉያ፣ በጣም ብዙ ነገር አለ። ብዙ እንዳልል ጊዜም የለኝም፣ እንደርስበታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ኦኬ፣ ትምህርታችን የጀመርነው በአራት ነው። አራት በአራቱም አቅጣጫ መንፈሳዊ እድገት ወይም በክርስቶስ ማደግ ብለን አእምሯዊ እድገት ብለን አይተናል። አካላዊ እድገት፣ መንፈሳዊ እድገት፣ ሶሻላዊ እድገት ካልን በኋላ በሶሻል እድገት ውስጥ ሶሻላዊ እድገትን ከፍ ሊያድርግልን የሚችለው የተወሰነ አሳይቼ ነበር። እስኪ አሜን። የተወሰነ እሱን አሳይቻቸው ነበር። ለሰዓቱም ታማኝ መሆን ስላለብኝ 12 ሰዓት ነዋል። እስኪ አሜን። ልግባላችሁ ትንሽ ከፈቀዳችሁ፣ 10 ደቂቃ ከሰጣችሁ ነው የሚገባው፣ አለዛ አልገባም። እኔም ታማኝ እናንተም ታማኝ መሆን ስላለባችሁ ከ11 ሰዓት እስከ 12 ሰዓት ብዬ ታምኖ ትላልቅ እግዚአብሔር ሰዎች መጣው። እኔ 5 ደቂቃ አልሄድም። ልብ አድርጉ፣ ሲጀምር 11 ሰዓት ከ5 ነው፣ አሁን 12 ከ5 ነው አይደለ? እዚህ ጋር አቆማለሁ። ክብራን ተመልከቱ። እንዲህ ነው የምንጀምረው። በቃ እንዲህ እኛ ኤክሰርሳይዝ እናደርጋለን፣ ህይወታችን እንሰራለን። በሚቀጥለው ቀጥታ አሁን ስለ ኢትዮጵያ ስለናንተ ስላፈጣጠራችሁ ልናገር ብዬ ነው። እግዚአብሔር እንዴት ምን ከቶባችሁ እንደሰራችሁ እንድታውቁ ወደዛ እንድትሄዱ የወደቀን እንቋችሁ እንድታገኝ እንድትፈልጉ ራሳችሁ ክብር ለጌታ ይሁን እንድትፈልጉ እናንተ ኢትዮጵያዊ ናችሁ። ሞገሰም ሁሉ ክብር ለጌታ ይሁን። ሞገሰም ሁሉ እግዚአብሔር አያችሁ፣ ጥበብን፣ እውቀትን፣ ጀግንነትን ከዓለም ፍጥረት ጀምሮ በዓለም ላይ ላለው ፍጥረት ሁሉ በእናንተ የና በእናንተ እጅ አሰለጥኗል፣ አስተምሯል። ሃሌሉያ። ይሄን እስራኤል ትመሰክርላችኋለች። በዓለም ላይ ያለው የጦር ሲስተም የመጣው ዮተር ነው ያስተምረው፣ አሳያቸዋል። የውጊያ ስልቱን እንዴት እንዳስተምራቸው፣ ቄስት እንዴት እንደሚወራውረው፣ ፍላጻዎችን እንዴት ሰርተው እንዳሳየ አሳያቸዋለሁ። ኢትዮጵያውያኖች እግዚአብሔር በዚህ የከናችሁ ናችሁ። አሁን ወደዛ ክብር ተመለሱ። አሜን። በእግሮቻችን ንቁም። ሃሌሉያ። ይሄን ክፍለ ጊዜ ማሳደግ እፈልጋለሁ እና እኔም ብቻ ሳይሆን እናንተም ብሮሸሯ እዚህ ጋር አለች፣ አገልግሎቱን ይሰጣችኋል። እስቲ ክፍለ ጊዜውን እንባርካለን። አንድ ከጸለነን በኋላ እጆቻችሁን ከፍ አድርጉ። ሃሌሉያ። አላውቅም፣ መንፈስ ቅዱስ እሱን መታዘዝ ይጠብቃል። አባዬ ከአንተ ጋር ልጸልይ። መነጽር ያደረገ ወንድም፣ አዎ ጌታን ያለ እኔ አይደለም። አብረን እንጸልይ ከወንድሜ ጋር።
ዘላለማዊ ያለው ኢየሱስ ካምላክ እግዚአብሔር አባታችን ሆይ ስለነበረን ጊዜ እጅግ አድርገን በኢየሱስ ክርስቶስ ስም እናመሰግናለን። አሜን። በእውነት አባት ሆይ እውነት የምታስተምር አንተ ነህ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። አሜን። ደግሞ ለተጻፈ አባት አምላክ እግዚአብሔር ሆይ አሜን። ኢትዮጵያን ወደ ኃያል እንዳትከፍታ Yes. እግዚአብሔር ሆይ እኛንም በእውቀት በመንፈሳዊ እውቀት አንተን ክርስቶስን መስለን የእግዚአብሔር አምላክን የእግዚአብሔርን ብርሃን የምናሳይ እንድንሆን ስለምታስተምር ስለምትባርከን እጅግ አድርገን እናመሰግናለን። አባትና አባትና አምላክ እግዚአብሔር ሆይ በእውነት ይሄ ጉባኤ እጅግ አስፈላጊ ነው። ኢትዮጵያ ለታየላት ራእይ ብዙ አመት መጥተው ወደዚህ መማር አለባቸው። ወደ ዓለም ተበትነው እንዲያስተምሩ የክርስቶስን ፍጹም መልክ ይዘው እንዲያበሩ የምድር ጨው እንዲሆኑ አባት ሆይ ይህን ጉባኤ እንድታሰፋ በኢየሱስ ክርስቶስ እንለምናለን። አሜን። እግዚአብሔር አምላካችን ሆይ በእውነት እንደምታበዛን ደግሞ እናምናለን። አሜን። እግዚአብሔር ሆይ ስለነበረን ጊዜ ሁሉ እጅግ አድርገን አሜን። ጌታ በኢየሱስ ክርስቶስ ስም አሜን። አሜን። እስቲ ክብራን ኩል ለጌታ እሺ። ሁለት ደቂቃ ብቻ ቁጭ እንላለን። በሚቀጥለው አስተያየት እፈልጋለሁ። ድጋፍ እናንተ ኢትዮጵያዊ ናችሁ፣ እኔ ያላየሁን ታሳዩኝ ይሆናል። ክብር ለጌታ ይሁን። እንዲህ ብታርግ የተሻለ ነው፣ እንዲህ ብታርግ የተሻለ የሚለውን ከእናንተ ስለሚፈልግ በሚቀጥለው 10 ደቂቃ ከትምህርቱ አስቀራለሁ። ለአስተያየታችን ለምን ሰዓታችን እንደተጠበቀ ነው የሚሆነው። በዚህ ነው ትውልዳችን የምንቀርጸው። ክብር ለጌታ ይሁን። እግዚአብሔር በልቤ ያስቀመጠው ብዙ ነው። 42 ኮርስ ነው የምንወስደው። ኮርሱን ስንጨርስ ጌታ ይረዳናል። ከጌታ ጋር በዲፕሎማ ስታንዳርድ የጠበቀ ኮርሱን አስታጭቼ በዲፕሎማ መልክ ነው ሰርቲፊኬት የሚሰጣችሁ። እግዚአብሔር ለዓለም ሊበትናችሁ ይፈልጋል። አትጠራጠሩ። አሁን እድሜያችሁን አይፈልግም እግዚአብሔር። ሙሴ በ80 ዓመቱ ነው። አሜን። ችግር የለም። የእድሜ ችግር የለበትም እግዚአብሔር። አእምሮቻችሁን ነው ማደስ የሚፈልገው። አሁን ማንነታችሁ ላይ ነው መነሳት የሚፈልገው። እሱን ለማድረግ ሞክራለሁ። ሌላው እስቲ አገልግሎቱ ይነሳ። ባርኩት እስቲ ዛሬ። ሃሌሉያ ባርኩት። አንቺ እኔ ነኝ የሚይዘው ይሄን አገልግሎት እንዲባርኩ ፈልጋለሁ። ኦስታብ ይታነቆ ችግር የለም ነው። እስቲ ይሄን አገልግሎት ከወደዳችሁ ባርኩ። ሃሌሉያ። እናንተ የባረካችሁ ነው የተባረከው የሚባረከው። እናንተ የበረካችሁ ይባረካል። ይሄን አገልግሎት እስቲ ከዚህ ጀምርና ነገ ያው እስቲ እስከ የት እንደሚሄድ ተባረኩ። ተባረኩ። እግዚአብሔር ይባርክሽ። ሃሌሉያ። ክብር ለጌታ ይሁን። ጌታ ኢየሱስ እንዲህ ያስተምር ነበር አይደል? አስተምሮ ከጨረሰ በኋላ በውጭ ታላቀ ቆሞ ምን እንደሚያደርግልን ማየት ማበሰበሰብ ያይ ነበር ይላል። ክብር ለጌታ ይሁን። ለምንድን ነው ካስተመረ በኋላ ማባ እንዲሰበሰብ ያደረገው? ቅዱሳን የባረኩት ሪስክ ይባረካል። እናንተ የባረካችሁ የተባረከ። እናንተ ኢትዮጵያዊ ናችሁ፣ የካህን ልጆች ናችሁ፣ ትባርካላችሁ። እግዚአብሔር ብቸኛ በዓለም ካለ ህዝብ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳ። እናንተ እጆቻችሁን ስታነሱ የማይባረክ ነገር የለም። አሜን። ክብር ለጌታ ይሁን። ተባረኩልኝ። እችን ነገር ያላገኛችሁ ያ አግኙ፣ ሰው ገብዙ። 2233 ውሰዷል። 2 3 ሰው መገበዝ ለሚችለው አድርጊ። እሷን ነገር ትቆጥርና ለተአምርት እንድትመዘግብ ፈልጋለሁ። መጠኗን ማወቅ ፈልጋለሁ። ከየት ጀምረን እስከ የት ይሄ አገልግሎት እግዚአብሔር ያለኝን አውቃለሁ። ክብር ለጌታ ይሁን። ከየት ጀምሮ እስከ የት የሚለውን ለማወቅ እሱ ላይ እናደርጋለን። እግዚአብሔር ይባርካችሁ። እጅግ ነው መወዳችሁ። 10 ደቂቃ ወስጄባቸዋለሁ። ከብዙ ምህረት ጋር አሰናብቻቸዋለሁ። ተባረክ።